ስራ ሲሰራ ቁጭ ብላችሁ ደግሞ የሆነ ነገር ደግሞ የምትቀምሩ ሰዎች አላችሁ ማየው ግርም የሚለኝ እያንዳንዱን የሚሰራውን ስራ ከሆነ መናፍስት ጋር ለማያያዝ የምትሞክሩ በቃ ግራ ነው የሚገባህ እኮ ይመጣልሃል የ666 ጉድ ተጋለጠ በምናምን ድርጅት ያለው ሎጎ እንደዚህ ሲገለበጥ 6 ሲገለበጥ 6 ሲገለበጥ 6 ነው ያውሬው ስራ ነው ይላል ዓለም ላይ ስኬታማ የተባለ ድርጅት እኮ በቃ ትልቁ አንደኛ የተባለው እኮ ምርጥ የሆነ የዓለም አርክቴክቸር ህንፃ ሲነሳ ከድሮና ሲነሳ ይሄ ህንፃ የኢሉሚናቲ ምስል ይሰጣል አይን ምልክት ይሰጣል የእነንትና ስራ ነው ይላል እንዴ አባቴ አንተ ስራ እንጂ ተነስተ ሰው የሰራውን በሙሉ ሰይጣን ነው እና ሪዮስ ነው ብለህ ትችላለህ? ኮካኮላ ሲናው ሲቀጣጠሉ ስንገለብጠው 6 ቁጥር ይሰጣል እንትን ምናምን ስንገለብጠው ፔፕሲ እንደዚህ ይሰጣል ቅብርት በድራይዘር የሚባለው ድርጅት ስንገለብጠው እንደዚህ ይሰጣል ምናምን ስንገለብጠው እንደዚህ ይሰጣል እንዴ አንተ የዓለማትን ድርጅት በሙሉ ቁጭ ብለህ እየቀመርክ እዚህ በየቲክቶኩ እና በየምናምኑ ላይ አቃቂር ማውጣት ያስ የእነንትን አይዳብሎስ ከሆነ ይሄም የነ ያውሬው ነው አልክ የሲቪሉ የቱ ነው ልጄ? የሲቪሉ የሰው ልጆች የሰሩት እውቅና ልሰጣት እንጂ አቃቂር ማውጣት ቁጭ ብለህ በቃ መናፍስቶች እንደዚህ አድርገው ልክ እንዳንዳ በቃ ይሄ አያስኬደንም በቃ መናፍስት እንኳ እንደዛ ብለው ቀርቶ አይደለም ቀርቶ ቅድም ራሱ ባልኩ በዚህ ሀገር ገበያ መናፍስት መስሎናል ራሱ ገበያው የት እንዳለ አታቆሙ ወደ አንዳንዱ ስራ አታቆም ብረት አሁን በእናት እንደ ሳረሰው ልጆች ብረት ብረት እኔ የማልገባበት የለም ፌሮ ብረት አለኝ ይላል ሰው ሊነግድልን አለ ብረት አዎ ገዢ አለኝ እሺ ትሄዳለህ ሻጩ ባለብረቱን ባለቤት አንተ ገዢ ኖሮ ነው ሱፍ አድርጎ ይመጣል ሰላም ነው መፍትን እንዲ ደህና ስንት ነው የፈለቀው እነዚህ ነዚህ ለባለቤቱ ልደውለት ይላል እሱ ራሱ ደላላ ነው ከዛ ሶስተኛ ባለቤቱ ይምጡ ይባላል እሳቸው ጋር ስትሄድ ደግሞ ባለቤቱ አሁን ነግረዋለሁ ማን እጅ ላይ ነው ያለው ትላለህ ይሁን መናፍስ ስራ ነው የሚመስል ፈጣሪ ወይ አንተ እጅ ላይ ከሆነ ስጠኝ ነው እኔ ምን አባት ይላል ግን ግራ ግብት ነው የሚል በቃ እንደዚሁ ሳታየው ብረቱን 16 ሱፍ ያረገ ደላላ ሲያጉላላ እንትን ሆቴል እንትን በቃ የሆቴል ደረጃ ውጪ ይመስል 16 ሆቴል ሄደ ወፍ ዋ ሽታ የለም መናፍስት ማለት ይሄ ነው በቃ እንደዚህ በሆነበት ሀገር ላይ አንተ ደግሞ ተቀምጠ እንደገና የስድስት እንትኖች ጉዶች የኢሉሚናቲ እንትኖች ተጋለጡ አንደኛ እንደዚህ ድርጅት የሚሰሩ አለባበሳቸው የአባላቱ እንደዚህ ይመስላል ሱፋ ከራባታቸው እንደዚህ አድርገው የሚሄዱ ተሳስቶ ልጅ ይዛለፍብኝና በለኝ እስቲ እንደዚህ ጠብ ያለሽ በዳቦ እንደዚህ ዘራፍ እናተ ወይ ስራ ስሩ ወይ ሰው ይስራበት ሌላ ወሬ አውሩ ርስ ካጣችሁ በቃ ተጋለጠ አመቱ ሙሉ ስታጋልጡ ማን ያጋልጣችሁ እናንተ እናቴ ተጋለጠ ነው እኔ ብቻ በዚህ አካሄዳችን የምንዘልቅም አልመሰለኝ ብላ የስነ ልቦና ለውጥ ያስፈልገናል። ቀጣዩ ምስላችን እንመለከታለን። የመመረቂያ ጽሑፍ እንሰራለን ይላል ስልኩንም አስቀምጧል። አሳፋሪና ውርደተኛ ያልኩት ባለፈው ይሄን ነው የትብርት ጥራታችን የት ደረሰ ያልኩት ባለፈው ኮሜንት አመጣ አንዱ የጤና ተቋማት ኤግዚት መውጫ ፈተና ስትል የትኛው ነው ነርስ ነው ሚድዋይፈሪ ነው እንደዚህ ነው ሳታጣራ የምትናገሩ ነገር ምናባል እረታውታው ወንድም ሚዲያ ስማ ጋዜጣ እይ እስቲ ከተማ ውስጥ ምን እየተካሄዳ ነው 30% ሽን ያለብሽው ነርስ በለሽ ማን በለሽ በጤና ባለሙያ ያለው ጠቅላላ 70% ለጥ ብለሻል መውጫ ፈተና ነው ልክ እንደዚህ የትምህርት ጥራት ነው ዋናው እኔ ከዘርፉ ከጤና ዘርፉ ጋር ከምናምን ጋር ችግር ኖሮብኝ አይደለም ለምን ችግር ኖሮብኛል በጣም ማከብረው ዘርፍ ነው እንደነጋገር ከተባለ ስንት ሰዓት ሙሉ ሰው ዲዩቲ ቆሞ እግሩ እስኪንቀጠቀጥ ድረስ ሰው ለማገልገል ቤት በሞተ ደሞዝ ስንት መከራ የሚታይበት ዘርፍ ነው መመስገን እንደዚህ ዝቅ ብለህ አፈር ልሰን ማመስገን ያለብን የጤና ባለሙያዎች ነው እዚህ ሀገር ውስጥ የሚሞቱልን ሰዎች ናቸው ዘርፉ አይደለም ችግር የማከብረው ዘርፍ ነው የምናወራው የትምህርት ጥራት ነው ያንን እንደዛ የምታከብረውን ዘርፍ ያቆሽሸዋል ያወርደዋል እንደዚህ የሞተ የትምህርት ኳሊቲ ሲኖር ይሄንንም እዩልኝ አሁን በየትኛው ዘርፍ እንደሆነ የመመረቂያ ጽሑፍ ገንዘብ ከፍለህ አሰርተህ አንተው ምን ሰው ነኝ ብለህ መስራት የምትገባው አንተ የመመረቂያ ጽሑፍ እኮ የመጨረሻ ትምህርቱን ተምረህ በዛ ትምህርት ዙሪያ ላይ ያነሳሁን አንድ ርዕስ መርጠህ አሰርተህ ሪሰርች ሰርተህ ምን ያህል ብቃት እንዳለህ የምታሳይበት ብቁ ነኝ የምትልበት ነው መመረቂያ ጽሑፍ ማለት ፈተና ማለት ነው ማንም ኩርጁ ያልፋል ተብሎ ይታሰብ እሺ አንደኛ ሴሚስተር ሁለተኛ ሴሚስተር ና ያልክ ያለፍክ መጣ መመረቂያ ጽሑፍ ዕውቀትህን ጠቅልለህ በዛ ዙሪያ የምትሰራበት ሁሉም ነገር ይታያል ይመዘናል ዲፌንስ ትቆማለህ ትጠየቃለህ ጥያቄ እንትን ላይ እንደዚህ ያልከው ለምንድን ነው እስቲ ይሄን አብራራ ይሄን አስረዳ ትባላለህ ይሄን ሁሉ መመረቂያ ጽሑፍ አሰርተህ ይሄን ደግሞ ሊያሸመድደኝ ነው ሰውዬው እንደ ቲያትር እስቲ ሁለተኛዋን ክፍል በላት
ሮሚዮ ሮሚዮ ወይኔ ማር ሚሊዮን በለው እስቲ ኢኮኖሚክስ ላይ እንደዚህ ልትል። አረ ተዋረድን እኮ እዚህ ሀገር እኮ እግዚአብሔር ተዋርደን። እና እንደዚህ አይነት ነገር ስታይ እስቲ ክቡራን ቀዳችሁ ለፉ እስቲ መንገድ ላይ እንደዚህ አይነት ነገር ስታዩ እስቲ አንድ ቅድድ አድርጋችሁ ለፉ እስቲ። ማስታወቂያ ስልክ እንጨት ላይ ስታዩ ለስልክ እንጨት ለፖሉም ክብር ነው ለእናንተም የዜግነት ግዴታ ነው። እየቀደድን እስቲ እየቀደድን ይታሰብበት፣ ትምህርት ጥራት ይታሰብበት፣ በጣም ይታሰብበት። ምንም የማያውቅ ተመራቂ እየመጣ እንዲህ ዴቪት ምንድን ነው አላሉ እዛ ክለርክ ላይ ቆሞ አንድ ባንክ ቤት ዳዊት ነው ዳዊት አባት የሚቆረጥ ዴቪት ሳታቅ ባንክ ቤት ምን ትሰራል? ሀገር መውደድ ጥልቅ ነው። ሀገር መውደድ እስከ መጨረሻው ድረስ የሚያስኬድ መንገድ ነው። ምን ያህላችን እስከዛ መንገድ ድረስ እንራመዳለን? አሁን ይሄንን ከበፊቶቹ አባቶች ጋር ስናነጻጽረው ግድ የለም አናነጻጽረው፣ ለእኛ ማርካ አንስጥ፣ ይህን ያህል ነጥብ አንስጥ፣ ዝም ብለን እናክብራቸው። ሰዎቹን ትልቅ የሀገር ባለውለታዎች ናቸው። ሀገር ትልቅ ናት። ከሀገር ወዲያ ምንም የለም። ሀገር አንድ ናት። ከተለያየ ጥግ እንደ ኢትዮጵያ የሆነ እንደ ብሔርም እንደ ማዕረግም እንደ ፊት አውራሪም እንደ አገልጋይም እንደ አሽከርም ሆነ አይደለም ትሄዱ እንደ ኢትዮጵያዊ ሆነ ለሀገር የምትሞትላት ያንን ፊገር ያስቀመጡ ሰዎች ናቸው። ማንነት ሲባል አሁን በጣም ማንነታችንን በጣም የሚያሳስብ ደረጃ ላይ ደርሷል። አድዋን ስታከብሩ ይህንን እያሰባችሁ አክብሩት እስቲ። ትናንት ማን ነበርን? ዛሬ ማንን? እኛ ወዴት ወዴት እየሄድን ነው የሚለው ነገር እንደው እስቲ። ሰዎች ሀገራቸውን በጣም አክብረው የውጭ ወራሪ ይችን ሀገር አይነካትም ብለው በዛ ሌቭል ድረስ የሚሄዱበት ደረጃ፣ የውጭ ሀገር ሰዎችን ተጽዕኖና ኢንፍሉዌንስ ተቋቁመው ራሳቸውን፣ ባህላቸውን፣ እምነታቸውን፣ ማንነታቸውን በሚያጎሉበት ዘመን ዛሬስ ምን እየተደረገ ነው የሚለው ነገር ደግሞ እናየዋለን። ዛሬም እየተደረገ ያለው ነገር ምንድን ነው? ሰዎች ሀገራቸውን ጥለው እየሄዱ ነው። እኔ በጣም የሚያሳዝነኝ ነገር አለ። የተቸገረ ሰው ገንዘብ ፍለጋ ነው። እውቀት ያጣ ሰው መቼም እውቀት አነሰኝ የሚል ሰው ትምህርት ፍለጋ ነው። እንደው ሌላ ሌላ ነገር መጠጊያ መወሸቂያ ያጣ ሰው ቸግሮት ያለ ሰው መጠለያ ፍለጋ ነው። ምንም ሳያጣ ምንም ሳይል ምንም ሳይጎለው እችን ሀገር አታዋጣኝም አልፈልጋትም ብሎ ጥሏት የሚሄድ ሰው ግን ምንድን ነው ታዲያ የሚባለው? ባዶነት ነው የመጨረሻ። ኢትስ ቫኒቲ። ቫኒቲ ማለት ባዶ፣ በቃ ባዶነት ነው። ምን ጎደለ? እዚህ ሀገር በህዝብ ገንዘብ ተምረህ ህዝብ ከፍሎ አስተምሮ የት ይደርሳል? ስንት ነገር ያገለግለናል ተብለህ በሙያ ይረዳናል ተብለህ ስንት ትምህርት የተመቻቸልህ ሰውዬ አንድ ስልጠና አገኘው ብለህ አሜሪካን ሀገር ሄደህ በዛው ጠፍተህ ሱፐርማርኬቱ ስጋ ቁራጭና እንቁላል ቸርቻሪ ስትሆን አንተ አሁን ምን ይባላል ይሄ ታዲያ? ቫኒቲ ያልኩት እኮ ነው። ኢትስ ቫኒቲ። ያሳፍራል በጣም። ሰው ብዙ ነገርን ይይዛል። ትምህርት ይማራል፣ 50 ቋንቋ ይናገራል፣ 30 ቋንቋ ይናገራል፣ ብዙ ቢዝነስ ይሰራል፣ ብዙ ነገር ዩኒቨርሲቲ ዋቴቨር ማአት ነገር ይሰራል። ሀገርን ጥሎ ቶታሊ አልፈልግም ብሎ መሄድ ግን ሌላ ታሪክ ነው። ሀገር ወዳድነት የሚባለው ነገር ያንሰናላው። የአባቶቻችን የአድዋ ትውልድ ማለት ሀገር ወዳድ ነው። ወጣቶቹ በተለይ አዳምጡ። አባቶቻችን ምናምን የሚባል ነገር ምን አገኘ? ልኛ ምን አገኙ እነሱ? አንተማ በጣም ብዙ ነገር አግኝተሃል። ከሀገር ምን አገኘ ይባላል እንዴ? ሀገር እኮ አንተ ቢውልድ የምታረጋት ማህበረሰብ ነው። ሀገር እኮ የሚገነባት ማህበረሰብ አዋጥቶ ሀገር ያረጋታል። አሜሪካ አሜሪካውያን ነች፣ እንግሊዝ እንግሊዛውያን ነች፣ ደቡብ አፍሪካ ደቡብ አፍሪካውያን ነች፣ ኬንያ ኬንያውያን ነች፣ ኢትዮጵያ ኢትዮጵያውያን ነች። ኢትዮጵያውያን ምን እያረጋችሁ ነው? ምንድን ነው የምትጠብቁት? እናንተ ናችሁ እኮ ሀገር ማለት። ሀገር ምን አረጋችሁልኝ ይላል። አንተ ምን አረክ ማለት እኮ ነው በሌላ አባባል። ሀገር አንተ አለ እንዴ? ስለዚህ ምን እያረክ ነው? ተኝተህ እስከ ቀኑ 6 ሰዓት ድረስ በጀርባ እንዲህ እንደ መዘውር እየተሽከረከርክ ፍራሽ ላይ ከሰዓት በኋላ ቀኑ ሙሉ ትስትር እየዋልክ ምን ታርግ ሀገር? ይህንን ልናስብበት ይገባል። በአድዋ በነገራችን ላይ በጣም በጣም ትልቅ ቫሊዩ ያለው ጥልቅ ቫሊዩ ያለው በዓል ነው አድዋ። አድዋ በሌላ ተምሳሌትነቱ የይቅርታ በዓል ነው። ኢትዮጵያን ይቅር ባይ መሆናችንን የምህረት ሰዎች መሆናችንን የምናሳይበት ነው አድዋ። ኢጣሊያ ያን ሁሉ ሰራዊት አሰማርታ በግፍ ጨፍጭፋን ወራን አሳንሳን ረግጣን ሁሉ ስታበቃ የኢጣሊያ ሰራዊት በምርኮ በተያዘ ጊዜ አብልተው አጠጥተው ወንድሞቻችን ናቸው፣ ግድ የለም ስተው ነው ተሳስተው ነው ሱረታ ጭሰው ነው በቃ እነሱ ዞሮባቸው ነው ብለው ምህረት ያደረጉ አጼ ምኒልክ ናቸው፣ እቴጌ ናቸው። ውሃ ያጠጡ ኢትዮጵያን ተወግተንም ምህረት ማድረግ የምንችል ሰዎች መሆናችንን በነዚህ ታላላቅ አባቶች አይተናል። ዛሬ ያለን ኢትዮጵያውያን ደግሞ ምን ያህል ቂም እየቋጠረን እንደሆነ እርስ በርሳችን ደግሞ ልናይበትም ይገባል። ወደታችን የወረድነው ወደ ላይ የወጣ ነው ከአድዋ። ትናንትና እንደዚህ አድርገህ በደለኝ ብለህ በፖለቲካ ልዩነት ነክሰህ ሰውን ይዘህ እንደዚህ 30 ምናምን ዓመት ሙሉ
አንድ ሲስተም ነክሳይዘ አንድ ሰው ነክሳይዘ እንዲናቸው እንዲለው ሰው ወንድምና ወንድ ማነ ምንድነ ሳይባባል ሞቷል አድዋ ላይ አንተ ማነ ምንድነ ሳትባባል መኖር አቃተ በጣም ያሳፍራልኩ ለሀገር ሲባል እኮ ሰው ምንድ አለቃና ምንዝራ ብሎ ተቀበረ እኮ አድዋ ላይ እኮ ከዚህ በላይ ምን ፍቅር አለ እኮ ተቀበረ አንድ ላይ መቀበሩን መሞቱን ይቅርና እስቲ ኑር እየተባልክ ነው መኖር አልቻልክም ማን ምንድነ እየተባልክ ስትተኳኮስ ሄደ ሰው ቤት ትታቃጥል ያንተ ቤት ዛሬ ሲቃጠል የተረፈ ሰው ሲሳቀቅ ሰቆቃ ሆነ እዚህ ሀገር ውስጥ ይቅር መባባል አቃተን ሆዳችን ሻከረ ይሄንን ነገር በስነ ስርዓት የምናረምበትና የምናስተውልበት በዓል መሆን አለበት አድዋ ስናከብረው ዝም ብሎ ወጥ ፌስቲቫል አይደለም አድዋ ሆያው የሚጨፍርበት ፈረስ ጋር በጀላቲ መጠ የምትገባበት ሎሚ ወረ የምትገባበት አይደለም አድዋ አእምሮ ውስጥ ሰከን የምትልበት ጨዋነት የምታሳይበት ነው አድዋ የጨዋነት በዓል ነው ሱሪን አንዘላዝለ መቀመጫ ግማሽ ድረስ እየታየ አድዋ ፌስቲቫል አትውጣ አትንዘላዘል አባቶች እንደዛ አልተንዘላዘሉም ዘልዛላውን ለማባረር ነው አባቶች የተዋጉት ሱሪ ማንዘላዘል በፊት ጊዜ በባርነት የተገዙ አፍሪካውያን ሱሪያቸውን ከፍ ማድረግ ስለማይችሉ እጃቸው በሰንሰለት ስለሚታሰር ሱሪያቸው ታች ዝቅ ይላል እንደዚህ ይወርዳል በቃ ስለሚወርድ ይሄን ከፍ ማድረግ ስለማይችሉ እንደዚህ ዘውት ሱሪውን እንደዚህ አድርገው ይሄዳሉ ነው ታስሮ እርስ በርስ እንደዚህ በመስበር ታስረው እሱን ለማሰብ ሲሉ የዛሬ የሂፕሆፕ አርቲስት ምናምን በአሜሪካውያን ጥቁሮች ሱሪያቸው እዚህ ድረስ አድርገው እንደዚህ አድርገው ይሄዳሉ ነው አንተ የእነዚህ ጀግኖች ልጆች ሆነ የአዲስ አበባ ተቀምጠ ኢትዮጵያ የሆነ ሱሪያቸውን እንደዚህ ሽክፍ አድርገው ጠላትን እንደ ገደል የከተቱ አፈር ያበሉ ሰዎች ልጅ ሆነ ለምን ትንዘላዘለው እንደዚህ ትርጉሙን ማታቀው ነው ለምን ምትነዳው ቅኝ ግዛትን ለማስቀረት መስሎኝ እነሱ የሞቱት አንተ አጨብጭበ ሆያው የብለ እየተቀበልከው ሆኖ ቅኝ ግዛትን ዛሬ እችን ሀገር ጠላት ቢገዛት ኖሮ ዛሬ ያለህ እምነት አይኖርህም ነበር ዛሬ ያለህ ባህል አይኖርህም ነበር ዛሬ ያለህ ቋንቋ አይኖርህም ነበር ዛሬ ያለህ ማንነት አይኖርህም ነበር ይሄ እንዲኖርህ ነው የሞቱልህ ሰው ሞቶ ሰጥቶ አንተ መያዝ ምን ነው ከበደህ ታዲያ ሰው ሞቶ ሰጠህ እየበተንከው ነው አማርኛ አላቅም ትያለሽ መሀል ቦሌ ቆመሽ ምንድን ነሽ የማን ልጅ ነሽ አንቺ አማርኛ አላቅም እንደዚህ ስብር ቂን ቂን የሚያደርግሽ አንተም ሱሪን አውልቀ በአደባባይ ትሄዳለህ ማፈሪያ የማን ልጅ ነህ ሱሪን አውልቀ በአደባባይ የምትሄዱ ትነሻለሽ ቫላንታይን ነው ዛሬ ቀይ አበባ ይዤ እንትን ጎዝጉዤ ብለሽ ወሎ ፈረስ መስለህ ትመጣለህ አንተ በስልሳ ዓመት የሚባል ባህል አለ በኢትዮጵያ የለም ታንክስ ጊቪንግ እንደምናቸው ክሪስማስ ትሪ ሳንታ ክላስ ጢም አድርጌ ምናምን ትላለህ እንኳን በጊዜ ሞቱ እነዚህ ሰዎች ይህን ሳዩ አሳፋሪ ነው የመጨረሻ የክብር በዓል ነው አድዋ ይህን እያሰብክ ስታከብር ውጣ አትንዘላዘል ትልቅ ዋጋ የተከፈለበት ነው ፌስቲቫል አይደለም ፉጨት ምናምን ምናምን አይደለም አድዋ እንደዚህ አታበላሹት የምታምኑበትና የምታከብሩት ከሆነ በሀቅ በትክክለኛ አለባበስ በቆራጥነት አእምሯችሁ ውስጥ የኢትዮጵያዊ ጨዋነትን ይቅርባይነትን ፍቅርን ከምንም በላይ አንድ ኢትዮጵያን ኢትዮጵያዊ ሆነ ውጣ እዚህ አዲስ አበባ ከተማ ውስጥ ሚኒሊክ አደባባይ ሜዳ አክብር አዋሬ አደባባይ ሜዳ አክብር አድዋ ድልድይ ሜዳ አክብር መስቀል አደባባይ ሜዳ አክብር የፈለከው ለምን የፈለከው ቦታ ሰፈርም አክብር አድዋን እንደ ኢትዮጵያዊ ሆነ ነው የምትወጣው አድዋ የተከፈለው ለኢትዮጵያ ነው ለአንድ ብሔር የተከፈለ በዓል አይደለም ለአንድ ሃይማኖት የተከፈለ በዓል አይደለም ለአንድ ህዝብ የተከፈለ በዓል አይደለም ለአንድ ተወሰነ ግሩፕ ሰው የተከፈለ በዓል አይደለም ለአንድ የፖለቲካ ወገን ለአጼዎች ለእንትኖች ለራሶች ለእንትኖች የተከፈለ በዓል አይደለም ለኢትዮጵያ አንድነት ለኢትዮጵያ ባህል ለኢትዮጵያ ዋጋ የተሰጠበት በዓል ስለሆነ እንደ ኢትዮጵያዊ የከፈሉት ሰዎች እንኳን ኢትዮጵያዊነት ሳይከብዳቸው የሚያከብረው ሰው ሲጣላ አያሳዝንም አሁን በጣም የሚያሳፍረው እኮ የሞተው ሰው አልተጣለም አሽከር እንዳልኳችሁ አለቃው ምኑም አንድ ላይ ኢትዮጵያ መጣ ከተማ ሊሞት ሄደ እነሱ የሞቱበትን ቀን ልናከብር ከ126 ዓመት በኋላ የሚመጣው ሰዎች ደግሞ እንጣላለን እኛ እኮ ማፈር አለብን እኮ ይህንን የምናስታውስበት ነገር መሆን አለበት አድዋን ብላችሁ ባህል በጣም በሳሳበት ዓለም ላይ የራሳችን ባህል ያለን የራሳችን ቋንቋ የራሳችን ፊደል የራሳችን ቀን መቁጠሪያ እነዚህ ማቴሪያል እሴቶች ሆኑ የራሳችን ሆነ እጅግ ጭዋ የሆነ ማንነት ያለን ሰዎች ነን ስብዕና ያለን ፈሪሃ እግዚአብሔር ያለን ፈጣሪያችንን አክብረን የምንኖር ለየት ያለን ሰዎች ነን በአክብሮት በጨዋነት በማህበራዊ መስተጋብር እንደው ዓለም አርአያ ሆኖ ሊጎበኘን የእኛን ባህል ሊካፈለን የሚገባን ሰዎች ነን ከዚህ አንውረድ ግድ የላችሁ በትንሽ ነገር ይጀመራል በማህበራዊ ሚዲያ በምጽፉት እርስ በርስ መዘላለፍ ይጀምራል ወጣቶቹ ሙድ መስሏችሁ ሊሆን ይችላል እናንተ አሁን ሙድ የምትሉት በቃ እንትን አረከው ንቆረው እንደዚህ አድርገው ጋጥ ወጥነት ነው ሳትነቁረው እንትን ሳትል ፍሮስት አድርገው ፍሮዝ እንትን አድርገው ፍሪዝ አድርገው
ሮስት አርገው ሞክ አርገው ምናምን ሳትባባል የሰው ፎቶ ለጥፈ ሳትሳደብ ከማህበረሰቡ ያፈነገጠ ነገር ገና ለገና ቴንሽን ስንት ላይክ እንደማገኝ ብለህ እንትን ሳትል ጨዋነት እንጠብቀ ራሱ ታዋቂም ምሁርም ምንም መሆን ትችላለህ። ህትመት መጽሐፍ የሚባለው ነገር ላነሳላችሁ ፈልጋለሁ። አሁን አሁን የሚታተሙትን መጽሐፎች እያያችሁ ሊለው ክቡራን፣ ሁሉም ሰው መጽሐፍ አሳታሚ ሆኗል። ሁሉም ሰው የኢትዮጵያን ታሪክ አዋቂ ሆኗል። ሁሉም ሰው ግለ ታሪክ ጸሐፊ ሆኗል። ደህና ህይወት እንዳለው ሰው የህይወቴ ልምዶችና እርምጃዎች ብሎ መጽሐፍ ያሳትብላል። የትኛውን ህይወት ኖረ ነው? እኔ እኮ ዝም ብሎ ከመሬት ተነስቶ እኮ አይደለም፣ እስር ቤት የገባ ሰው ሁሉ መጽሐፍ ያሳትም አይደለም። ፖይንቱ ታስረ የተፈታ ሰው በሙሉ መጽሐፍ ያሳትማል። እዚህ ሀገር ውስጥ አሁን ኢንተርቪው ሲደረግ ወደፊት መጽሐፍ ለማሳተም ከሚያስፈልጉ ሶስት ነገሮች መካከል አንዱን ጥቀስ፣ መታሰር። እኔ እኮ አደፋፈራችሁ አንዳንዶቻችሁ ሰዎች ታሪክ፣ ሳይኮሎጂ፣ እንደዚህ አይነት ነገሮች የምጽፉ ሰዎች ታሪክ እና ሳይኮሎጂ ኤክስፐርቲዝ ይፈልጋል፣ እውቀት ይፈልጋል፣ በዛ ዘርፍ መማር ማወቅ ይፈልጋል። ቢያንስ ማንበብና በደንብ ብዙ ነገር ማከማቸት ይፈልጋል። ስሜታዊ የሆነ የምጽፈው ነገር አለም። ልብ ወለድ ልጽፍ ትችላለህ፣ ሀሳብህ ነው። እሱም ቢሆን የሆነ ጠርዝ ይኖርሃል። መቼም የማህበረሰቡን የሞራል ነገር የሚነካ የሃይማኖት ነገር የሚነካ ልብ ወለድ አጽፍም። ዝም ብለኛ በአፋ እንደዚህ ባህላ ለማናወራው ነገር ከመሬት ተነስተ እንዲያደረጉ አውላልቁ አይባልም። በቴሌቪዥን ምን ይባላል ብለ አጽፍም እንደዚህ አይነት ነገር። እሱም ልክ አለው። ታሪክ እንደዚህ አይነት ነገር ስነ ልቦና ምናምን መጽሐፎች ስጽፍ ግን ኃላፊነት ትወስዳለህ። አንተም ደረጃውን የጠበቀ መጽሐፍ መጽሐፍ አለብህ፣ ማወቅ አለብህ። የኢትዮጵያን ታሪክ የጻፋችሁት ሰዎች የኢትዮጵያን ህዝብ ያሉት ሆኑ ነው ይጽፍልሃል። ከአጼ እንትና ዘመን ጀምሮ እስከ አጼ እንትና ዘመን የነበረውን ታሪክ ይላል። ከመሬት ተነስቶ ነው ይጽፋል፣ ይመጣል። ከዛ በኋላ በዛው ዘመን ላይ ደግሞ ሌላ ጓደኛው ይጽፋል። ከ1700 እስከ 1710 የነበረውን ታሪክ አምስት ሰው ጽፎት፣ አምስት የተለያየ ታሪክ ነው። ተዋንያኑም አምስት ናቸው፣ ሴቲንጉም አምስት ነው፣ ፊልሙ የተሰራበትን ታሪክ አምስት ነው። አንባቢው ግራ ገባው። ምንም የምታውቀው ነገር የለም። በስሜት ነው የሚጽፉት። የራሱን ብሔር ወግኖ ታሪክ ይጽፍልሃል። የራሱን ጎሳ፣ የራሱን ቋንቋ ወግኖ ታሪክ ይጽፍልሃል። የራሱን የፖለቲካ አመለካከት ወግኖ ታሪክ ይጽፍልሃል። ታሪክ እንደዚህ አይጻፍም። ዝም ብሎ ማንም መንገደኛ የሚጽፈዋል ሂስትሪ ቡክ። የኢትዮጵያን ታሪክ አሁን ማንም መንገደኛ የጻፈው ነው እየተነሳ በግሩፕ ጥናት ተደርጎ ሪሰርች ተደርጎ በክሮኖሎጂካል ኦርደር በየዓመቱ የተፈጠሩት ክስተቶች ተጠርዘው ክሬደብል ሶርሶች ታይተው ከትልቅ ሙዚየሞች ከቤተ መዘክሮች ከሰዎች ከነዚህ ከትርክቱ ካፈ ታሪኩ ፕሮሰስ አለው እኮ ሲጻፍ ታሪክ እኮ ዝም ብለህ እኮ እንደዚህ ብለህ መጽፈው ድርሰት እኮ አይደለም። ስነ ልቦና ሁላችንም ያበድን ይመስል እዚህ ሀገር የስነ ልቦና አማካሪና የስነ ልቦና መጽሐፍ አበዛዙ እርግጥ የሳትን ሰዎች በስተናል። እርግጥ የሚካድ ነገር አለ። ኑሮም ያስታል። ብቻውን ታወራለህ፣ ዳቦ ትሰልፋለህ፣ ታክሲ ትሰልፋለህ፣ ሰላማዊ ሰልፍ ትወሰወሳለህ። ዝም ብለህ ከመሬት ተነስተህ ጸብጸብ ይልሃል። የመሳት ነገር እኮ አለን እኮ ይሄን እኮ ከጆ አይደለም። ግን ዝም ብለህ ስነ ልቦና ስታይ ደግሞ ግራ ይገባል። አሁን ስነ ልቦና መጽሐፍ ማዕት ነው። ስሙን ሰምተው አታውቅም። ከጾታ ስነ ልቦና ይጀምራል። የሚጽፍልህ መጽሐፍ ሴት ልጅ ለማማለል የሚያስችሉ 10 መንገዶች 100 ገጽ፣ ሴት ልጅ እንድትወድ ለማድረግ የሚያስችሉ 6 መንገዶች 200 ገጽ፣ ገንዘብ በቀላሉ ለማግኘት የሚያስችሉ ስልቶች፣ የህይወት ሚስጥር፣ ቁልፍ ሚስጥሮች፣ ሀብታም መሆን ትፈልጋለህ፣ ስኬታማ መሆን። መጽሐፉን የሚጽፈው ሰውዬ መጽሐፍ አሳትሞ 20 ብርና 30 ብር ፈርቅ እያዘ ከሚቸረቸር ሀብታም መሆንም ነበር። ለአንተ ከሚሸጥልህ መጽሐፍ ሀብታም ለመሆን የሚያስችሉ 10 መንገዶች ተሸከመሽ አዳሚ መንገድ ሀብታም ልትሆኝ ጭምጭመሽ እንደዚህ አይነት መቀላለድ አያስፈልግም። ሙያውንም ዝቅ ያደርገዋል። ስጽፍ ስታንዳርድ ደረጃ ያስፈልገዋል። ለህትመት ማንም መጥቶ የሚሰማራበት መሆን የለበትም። አሳታሚ አካል ያስፈልጋል። አሁን ባለው ስራ አሳታሚ አካል የለም። መጽሐፍ ትጽፋለህ፣ የፈለግከውን ማተሚያ ቤት ትሄዳለህ። የወረቀት የቀለምና የምናምን ዋጋ ያወጡና በአንድ መጽሐፍ ይሄን ያለ ማተም ሊሏል ታሳትማለህ። በአይሱዙ መጽሐፍን ትቀበላለህ፣ እየዞርክ ትሸጠዋለህ። ደረጃውን መሄድ የለ የሚገመግምልህ የለ ከመጽሐፉ ጀርባ የሚጻፈውን የቡክ ከበር ሳጅሽን ጓደኞቹን ያጻፈ ሰው አውቃለሁ። አንተ ዶክተር እንትና በለው ዝም ብለህ ያውቀዋል። ዶክተር ተሰማ በለው መጽሐፉን አይቼው ለትውልድ እንደሚተላለፍ በጣም እንትን ብያለሁ። ባሁን ዶክተር ተሰማ እንትና መይ መጽሐፍ በጣም ተወዳጅ ይሄ በጣም በጣም አሳሳቢ ነው። ደረጃ ተቆጣጣሪ አካልን ማተሚያውም ራሱ ፐብሊሸሩም ራሱ ይህን ያገናዘብ መሆን አለበት። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደስ የሚል ምስል ነው። ይሄ ተምሳሌታዊ ምስል በጥሩ ነው የወሰድኩት። እኔ አድዋ ዛሬ ናት አድዋ ትናንት ቢሎ እጅጋየሁ ዘፈን ይህን ፎቶ ሳያዝ እዚህ ይለኛል። በዚህ ማንነት መገንባት መቻል አለብን። ወጣም ወረደም ሰለጠንክም ዘመኑን መስለጫ አማረክም የዘመኑን ሰዓትም አረክ የዘመኑን ሸሚዝም አረክ የዘመኑን አቋም የሚያስክ ግማሽ ጎንህ ከአድዋ የመጣ ነው፣ ግማሽ ጎንህ የራስህ ማንነት ያለበት ሰው ነው። ሰው ከዚህ የተቀዳ መሆን አለበት። ኢትዮጵያዊ ከዚህ ውጭ
መቶ መቶ ቶሎ እንደዚህ ተበርሰካ የምትዩ ሴትዮ ኦ ማይ ጋድ አልሰማሽም። አገርሽን ፈልጊ አንቺ እናቴ። ቱርካዊት ከሆንሽ ተናገሪ እንደ እንግዳ እናይሻለን። ፈረንሳዊት ከሆንሽ ተናገሪ እንደ እንግዳ አባብለን እንሸኝሻለን። ኢትዮጵያ ነኝ ብለሽ ግን አታሳቂን፣ አይደለሽም አታሳቂን። ስለዚህ ይሄ ደስ የሚል ማነት ነው። ወጣቶች ይህን ማነት ገንቡት እባካችሁ። ዘመናዊም ሆናችሁ ቴክኖሎጂያችሁን ይዛችሁ ስልካችሁን ይዛችሁ አፓችሁንም ዲቨሎፕ እያደረጋችሁ ብድም በቃ የፈለጋችሁትን ሁኑ። የተወሰነ ፓርታችሁ ግን ስቲል ኢትዮጵያዊ መሆን አለበት። ከዛ የተቀዳችሁ መሆን አለባችሁ። አትሳቱ። መሳቱ ነው ችግሩ። በቃ ንቅል ብለህ የምትሄደው ነገር አሁን ንቅል ብሎ መሄድባት ግርም ይለኛል። በቃ እንዳልኳችሁ ነው። ሰው ቅድም ቸግሮት ትምህርት ፈልጎ ወይ ጨንቆት ወይ አሯሩጠውት ውጭ ሀገር ሊሄድ ይችላል። ማለት ይሄዳለሁ ነገ ጠዋት እንደዛ ቢያጋጥመኝ ትሰራለህ፣ ታገኛለህ፣ ምን ትላለህ። ግን ይሄ አለ። ኢትዮጵያዊ ነህ አንተ። ኢትዮጵያዊነትን አትቶ ያሳደገህ ያኑርህ እንዳንተ ማንነት ያነጸ ነው። እኔ ከሁሉም ነገራቸዋለሁ። አንድ በጣም እንኮራበት ነገር አለ። ያን ያህል ትልቅ ሰው ላልሆኑ ይችላሉ። በእውቀትም በእድሜ ኦብቪየስሊ ያን ያህል ሼባ አይደለሁም። በእውቀትም እንደዚህ ትልቅ ሰው ምላችሁ እንደዚህ በቃ ምን ደረስክ ትልቅ ደረጃ ደረሻለሁ ብዬ ራሴ እንደዛ ምላችሁ ሰው ላልሆኑ ይችላሉ። አሁን ላለሁበት ደረጃ ግን ምንም ይሁን ምንም ደረጃው አሁን ላለሁበት ስብዕና ደረጃ ግን የትም ልሂድ የትም ይፈጠር ኢትዮጵያ አስተዋጽኦ አላት፣ ገንብታኛለች። ኢትዮጵያ ማለት እናንተ ናችሁ እኮ ሌላ የለም። ሳር ቅጠል ወንዝ ሸንተረርሽ እኮ አይደለም። ኢትዮጵያ ህዝብ ነው። ጎረቤቶቼ፣ የድሮ ጎረቤቶቼ እነ እትዬ አልማዝ እነ በልዬ እነ ሲስተር ማናን በቃ ሰብሰብ ያሉ ጎረቤቶች አሉ። እንደው ሰው ያረጉኝ የገነቡኝ እንደዚህ አድርገው አንጸው የገነቡኝ አስተማሪዎቼ፣ ቤተሰቦቼ ዘርዝሬ የማልጨርሳቸው። ይሄ ነው ኢትዮጵያዊነት ማለት። ይሄን ሁለት አረስተህ ዝም ብለህ ከመሬት ተነስተ ያሳደገ ማህበረሰብ ጥልብት እናንተ ጋር እንደዚህ እኛ ምናምን ናቹራል አድርገን እንደዚህ አይነት ባንተ ተገቢ አይደለም። እንደዚህ እና ይሄንን ማንነት እንድታዳብሩ መቼም እንደ ትምህርት እንዲሆነን ኢትዮጵያዊነት ሁልጊዜም አብሮን ያለ ፓርት አብሮን ያለ አካል መሆኑን እንደው እንድናስታውሰው እንድንዘክረው ወጣቶች በተለይ ይሄንን ብታደርጉት ደስ ይለኛል።